የማይክሮሶፍት ምርት የሆነው ቢንግ የተለያዩ ኢሜጆችን ጀነሬት እያደረገ ይገኛል። ልክ እነዚህ አይነቶች በጣም ሃይ ኳሊቲ ኢሜጆችን ጀነሬት ያደርግልናል። ታዲያ በዛሬው ቪዲዮ እነዚህ አይነት ኢሜጆችን እንዴት ጀነሬት ማድረግ ነው የምትችሉ አንድ ባንድ አሳያችኋለሁ። ወደ ቪዲዮ ክሮም ላይ ትሄዱና www.bing.com ብላችሁ ሰርች ታደርጉ እንደዚህ አይነት ዌብሳይት ይመጣላችኋል። እንደምትመለከቱት በጣም ብዙ ኢሜጆች አሉት፣ ቴምፕሌቶች። አካውንት ትከፍታላችሁ። አካውንት ከፍታችሁ እንደዚህ አይነት ፔጅ ይመጣላችኋል። እዚህ ጋር እንደምትመለከቱት የተለያዩ ጥያቄዎች አሉ። ለጥያቄዎቻችሁ መልስ የሚሆኑ እንትኖች አሉ። እንዴት አድርጌ ከፍታለሁ፣ እንዴት አድርጌ የተለያዩ ፕሮንቶችን አስገባለሁ የሚለውን መልሶቻችሁን እዛ ጋር ማግኘት ትችላላችሁ። ሰርች ታቡ ላይ ሄድና ጽሁፍ እናስገባለን ማለት ነው። እንደምትመለከቱት አንድ ቴክስት አስገብቼለታለሁ። እዚህ ያመጣን ክሬት እንለዋለን ማለት ነው። ክሬት ስንለው ቀጥታ ባስገባው የጽሁፍ ላይ ተመርኩዞ ፕሮሰስ ያደርግልኛል ማለት ነው። እንደምትመለከቱት አሁን እዚህ ጋር ፕሮሰስ እያደረገ ይገኛል። በቀጥታ ኢሜጁን ጀነሬት ያደርግልኛል ማለት ነው። እንደምትመለከቱት ባስገባው ለጽሁፍ ላይ ተመርኩዞ ኢሜጁን ጀነሬት አድርጎልኛል ማለት ነው። እንደምታዩት 4 ኢሜጆች ጀነሬት አድርጎልኛል ማለት ነው። እንደምትመለከቱት ነው። በተጨማሪም ደግሞ እዚህ ጋር እንደምትመለከቱት ቀደም ያሳየኋችሁን አይነቶች ኢሜጆች ለማስገባት እዚህ ጋር ተመልሼ ጽሁፉን አስገባለሁኝ። ይሄን ጽሁፍ ካስገባሁኝ በኋላ እዚህ ጋር እንደምትመለከቱት ክሬት የምትላለች በድጋሚ ክሬት የምትለው አንድ ክሊክ እናደርጋታለን። እንደምትመለከቱት እነዚህ አይነት የመሰሉ በጣም ሃይ ኳሊቲ የሆኑ ኢሜጆችን አኒሜሽን ፎቶዎችንም ጭምር ሰርቶ አምጥቶልኛል ማለት ነው። አንዱን ክሊክ አደርግበታለሁ። እዚህ ጋር እንደምትመለከቱት ላዩ ላይ ክሊክ ካደረጋችሁ በኋላ በቀኝ በኩል 3 አይነት አማራጮች አሉ። ሼር የሚል አለ፣ ሴቭ የሚል አለ፣ ዳውንሎድ የሚል አለ። ዳውንሎድ የሚለው ክሊክ በማድረግ ማውረድ ትችላላችሁ። ከስተማይዝ የሚለው ክሊክ ስታደርጉት ግን ማይክሮሶፍት ዲዛይን ላይ ወስዳችሁና እያንዳንዱን ስዕል ከስተማይዝ ማድረግ ትችላላችሁ ማለት ነው። እንደምትመለከቱት ያለምንም ኤዲቲንግ ሶፍትዌር ፎቶዎቹን ያለ ፎቶሾፕ በቀላሉ እዚህ ላይ መታችሁ ኤዲት ማድረግ ትችላላችሁ ማለት ነው። ማስፈለጉትን ፓርት ማስወገድ ትችላላችሁ። የተለያዩ ቱሎች አሉት፣ እነሱን መጠቀም ትችላላችሁ ማለት ነው። ቴምፕሌቶች አሉት። ቴምፕሌቶችንም እንደዚሁ መርጣችሁ በቀላሉ ለፎቶዎቹ መጠቀም ትችላላችሁ። እዚህ ጋር የምትመለከቱት አይዲያ ብሎ በቀኝ በኩል የተለያዩ ፎቶዎች ያመጣላችኋል። እነሱንም ክሊክ በማድረግ በቀላሉ ዳውንሎድ አድርጋችሁ መጠቀም ትችላላችሁ ማለት ነው። በጣም ብዙ አማራጮች አሉት። ወርታች እያደረጋችሁ የምትፈልጉትን አይነት የፎቶ ቴምፕሌት አይዲያዎችን መውሰድ ትችላላችሁ። እነዚህም ኒው አይዲያ የሚለውን ክሊክ በማድረግ በቀላሉ አዳዲስ አይዲያዎችን ማግኘት ትችላላችሁ ማለት ነው። እንደጨረሳችሁ ከላይ በኩል ለምትመለከቱት 2 አይነት አማራጭ አለ። ኒው ዲዛይን ኤንድ ዳውንሎድ የሚል አለ። አዲስ ዲዛይን መስራት ከፈለጋችሁ ኒው ዲዛይን የሚለውን ክሊክ ታደርጋላችሁ። ዳውንሎድ የሚለውን ከፈለጋችሁ ዳውንሎድ የሚለውን ክሊክ በማድረግ በቀላሉ ዳውንሎድ አድርገን መጠቀም እንችላለን ማለት ነው። እዚህ ጋር የምትመለከቱት ወደ ኋላ ስትመለሱት ከዚህ 3ቱን ኢሜጆች ይሰይራል። እያንዳንዱን ሰሌክት በማድረግ ማውረድ እንችላለን ማለት ነው። በሶስተኛነት ደግሞ ማሳያችሁ አሁንም ሰርች ታውቀን መለስና ለምሳሌ አንድ ጽሁፍ ላስገባለት። ለምሳሌ አንድ ጽሁፍ ላስገባለት እኔ ይሄን ጽሁፍ ካስገባውለት በኋላ እንደምትመለከቱት በቀኝ በኩል 2 አይነት አማራጭ አለ። ቀደም ክሬት የሚለውን ነበር ክሊክ ስናደርግ ነበር። አሁን ሰርፕራይዝ ሚ የሚለው ክሊክ ስናደርግ ናቹራል በሆነ መንገድ ራሱ ቴክስት ይጽፍልናል ማለት ነው። እንደምትመለከቱት ናቹራል በሆነ መንገድ ቴክስት ይጽፍልናል ማለት ነው። እንደምትመለከቱት ክሬት እንለዋለን ማለት ነው። ይሄኛው አዲስ ቱል ነው ሰርፕራይዝ የሚለው። እሱን ክሊክ በማድረግ ራሱ አሪፍ የሆኑ ኢሜጆችን ጀነሬት ያደርግላችኋል ማለት ነው። እንዴት አድርጌ እጽፋለሁ የሚለውንም ካላወቃችሁ እንደምትመለከቱት ራሱ ጽፎ ራሱ ጀነሬት አድርጎልናል ማለት ነው። ይሄንንም እንደቀድሞ ነው ሰሌክት በማድረግ ክሊክ በማድረግ በቀላሉ ዳውንሎድ አድርገን መጠቀም እንችላለን ማለት ነው በቀላሉ። እንደዚሁም ከስተማይዝ ማድረግ ትችላላችሁ። እንደቀደሙ እንዳሳየኋችሁ ሄዳችሁ የምትፈልጉትን ፓርት ከስተማይዝ ማድረግ ትችላላችሁ። እዚህ ጋር ከዚህ በፊት ጀነሬት ያደረግናችሁ ፎቶዎች አሉ። እነሱንም ካላወረዳችሁ እዚህ ጋር በቀኝ በኩል ታገኟቸዋላችሁ። እነሱንም እየሄዳችሁ በቀላሉ ዳውንሎድ የምትለውን ክሊክ በማድረግ ፋይላችሁን ዳውንሎድ ማድረግ ትችላላችሁ ማለት ነው። እንደምትመለከቱት በጣም አስገራሚ የሆነ የቢንግ ዌብሳይት ነው። ብዙ ሰዎች አያውቁትም፣ ግን በጣም አሪፍ የሆኑ ኢሜጅ ኳሊቲያቸው አሪፍ የሆኑ ኢሜጆችን እዚህ ዌብሳይት ላይ በመምጣት ጀነሬት በማድረግ በቀላሉ ዳውንሎድ አድርገን መጠቀም እንችላለን። ለዚህ ቻናል አዲስ የሆኑ ሰዎች ሰብስክራይብ ማድረግ እንዳትረሱ። እዚህ ድረስ ስላያችሁት በጣም ነው የማመሰግነው። ሀሳብ አስተያየታችሁን ኮሜንት ላይ ጻፉልኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው።